ዳይቨርሲፋይ የሆነ ነው ማለት ብችል ጥሩ ነው ብዬ አስባለሁ በጣም ደስ ይላል ምክንያቱም አሁን እዚህ እኔ ሙስሊም ነኝ እና እኔ እንጃ ተምጠብቀው በላይ ነው የሆነ ያለን ወሎ ላይ ያለው ምዝህ መጥቷል ይላል ነው በተለይ ግቢያችን ላይ እንደዚህ ሴቶቹም ወንዶቹም እንደዚህ በቃ እንኳን አደረሰ ሜሴጅ ምናምን እንደዚህ እንደየባሉ ሁኔታ ካፌ የሚዘጋጅልናል አቁም በፈቅድ ለስላስ እነዛ ነዞች በጣም ደስ በሚል ነው ተቻችልን በቃ እና ረኔ እንጃ መግለጽ ያቅተኛል የእኛ ግቢ በጸባያቸው እና ቶለራንሳቸው የመቻቻል እንትናቸው መናገር አልችልም የመጀመሪያው ስራ የሰራ ነው 2000 ላይ አፍተር ቢፒአር 2002 ስቴክሆልደር ጠርተን ኒድ አሰስመንት ላይ የሰራ ነው። ምንድን ነው ሪል የዩኒቨርሲቲ እዚህ መጥቷል ይህን ህብረተሰብ በኮሚኒቲ በሪሰርች ምን ሊያግዝ ይችላል ብለን ሁለት ቀን የፈጀ ከወረዳ ከመጡ አመራሮች ጋር ከአካባቢው ላይ ካሉት ያገባናል ከሚሉ ማህበረሰብ ጋር አካባቢው ካሉ ነጋዴዎች ጋር እና ሌሎችንም አካተን ከውጭ ዩኒቨርሲቲዎችንም ጭምር ጋብዘን ምንድነው እዚህ ፎከስ ልናደርግ የምንችለው የኛ የሪሰርች ኤሪያ ምን ሊሆን ይገባል በሚል አይደንቲፋይ አድርገናል። የምርምር ስራው አካባቢያችን ላይ ያለውን እምቅ ሀብት ጥቅም ላይ ያለውን እምቅ ሀብት ለአካባቢው ማህበረሰብና ለሀገር ጥቅም በሚውል መንገድ እየሰራ ነው ያለው። በተለይ የመድኃኒት ቅመማን በተመለከተ እንደዚሁም ደግሞ የተፈጥሮ ሀብት እንክብካቤን በተመለከተና የአካባቢያችንን የቱሪስት መስህብ ከማሳደግ አንጻር የበኩሉን የምርምር ስራ እየሰራ ወደ ጥቅም እየተለወጠ ያለበት ሁኔታ ነው ያለው። በአሁኑ ጊዜ በአማራ ብሔራዊ ክልል ሰሜን ሸዋ አስተዳደር ዞን በአንኮበር ወረዳ ልዩ ስሙ አንኮበር ቤተ መንግስት ወይም በዳግማዊ አጼ ምኒልክ ቤተ መንግስት ላይ እንገኛለን። ይህ አካባቢ እንደሚታወቀው ሰፋ ያለ የቱሪስት መስህብና ታሪካዊ ቦታ ነው። ከባህር ጠለል በላይ ደግሞ 2870 ሜትር ከፍታ አለው። አካባቢው ቀዝቀዝ ያለ የአየር ንብረትም አለው። ከቱሪስት መስህብነቱና ከታሪካዊ ቦታነቱ ባሻገር በደብረ ብርሃን ዩኒቨርሲቲና በሌሎች ተባባሪ አካላት በአሁኑ ጊዜ ሰፋ ያለ የጥናትና የምርምር ማዕከል ሆኗል። አካባቢ እንደሚታወቀው ጥንታዊ አካባቢና ጥንታዊ ከተማ እንደመሆኑ መጠን በዚህ በከተማው ውስጥ በርካታ አብያተ ክርስቲያኖች አሉ። በዛ በቤተ ክርስቲያን ውስጥ ደግሞ ታላላቅ የቤተ ክርስቲያን አባቶች ነበሩ። ከነዚያ በተገኘ መድኃኒት የአካባቢው ሰዎች ለሰዎች የሚሆን መድኃኒት አለ፣ የተለያየ እንደገና ደግሞ ለእንስሳትም የሚሆን አለ፣ አልፎ ተርፎም ደግሞ ለእጽዋትም በእጽዋትም የማከም ሁኔታ አለ። ግን በዚህ አይነት መልኩ ጠቀሜታ እየጎልብቶ እየተሰጠ ነበር። ለዚያ መሰረተ መነሻው በአካባቢው የባህል መድኃኒቱ በስፋት ስራ ላይ የሚውልበትና ለዚሁ የሚያገለግሉት እጽዋቶችም እንደ ልብ የሚገኙበት ቦታ በመሆኑ ከአንድ የጣሊያን ድርጅትና ከአንኮበር አካባቢ የልማት ማህበር ጋር በመሆን ያንን ፕሮጀክት በማቋቋም እዛ ስራ የጀመርንበትና እስካሁን የቀጠለ ነው። በጦሰኝ ነጭ ባህር ዛፍና ካሞማይል የሚባል እጽዋት ላይ ለሁለት ዓመታት ያክል ምርምር ካደረግን በኋላ ሌሎቹም ተጨማሪ መድኃኒትነት ያላቸው እጽዋት ኮንሰርቭ መደረግ መቻል አለባቸው፣ ለረዥም ጊዜ ለተጠቃሚዎች መቅረብ መቻል አለባቸው የሚለውን ሀሳብ ይዘን የችግኝ ጣቢያ የማቋቋም ሀሳብ አደረብን። በዋናነት ሶስቱም እጽዋት መድኃኒትነት ያለው ንጥረ ነገር በውስጣቸው አለ። ያ መድኃኒትነት ያለው ንጥረ ነገር ግን በጣም አነስተኛ ስለሆነ ከውስጡ ለይቶ መውሰድ ይጠይቃል። እስካሁን ድረስ ያው በአዋቂዎች ታንጸው በቂ ደረጃ ላይ ያልደረሱ ነበር። ግን አሁን ግን የዩኒቨርሲቲዎች ተማሪዎች በመምጣት ያንን ነገር በመትከል እያመጣን ለነሱ በማቅረብ
ውጤት እየሰጡ ነው ያሉት። ግን አካባቢው ወደፊትም ደሞ የተሻለ ውጤት ተገኝቶ አካባቢውን ይለውጣሉ ወይም እኛን ይለውጣሉ የሚል ግምት አለኝ እኔ በራሴ። ይህ ፕሮጀክት ገበያ ተኮር የሆኑ ያሳ ያሳማ የዶሮና የከብት እርባታ እንዲሁም ያትክልትና ፍራፍሬ ልማትን አጣምሮ ያዘ ነው። የሽዋሮቢት ከተማ አስተዳደርም ለዚህ ፕሮጀክት ስኬት 25 ሄክታር መሬት ለዩኒቨርሲቲው አበርክቷል። ያ ፕሮጀክት ሁለት አላማዎችን በዋናነት የሚያሳካ ነው። አንዱ አቀናይቶ ልማቱን እንዴት መምራት እንደሚቻል በተግባር ለኛም ተማሪዎች ለካየም ብረሰብ ማስተማሪያ እንዲሆን ነው። ሁለተኛው ከሚገኘው ምርት ከሚመጣው ቴክኖሎጂ አሁንም ያካየም ብረሰብ ተጠቃሚ እንዲሆን ማስቻል ነው። በዋናነት አንደኛ ጫካውን የተፈጥሮ ሀብቱን የመጠበቅ ስራ ነው የምንሰራው። ከዛ ጋር ታይቶ ደግሞ የተለያዩ በዛ አካባቢ ያልተለመዱ ሰብሎችንም ከሌላ አካባቢ አምጥተን የማለመድ ስራ እንሰራለን። የተገኙ ውጤቶችን እዛው ለህብረተሰቡ እናሳይብን እናስተምርበት ማዕከል ነው። በአሁኑ ጊዜ የመጀመሪያ የግንባታ ስራዎች፣ የአጥር ስራ፣ የመስኖ መስመሮች ዝርጋታ ስራ እየተሰራ ባለበት ሰዓት ነው ያለውን። ህብረተሰቡ ከምግብ ፍጆታው አልፎ ለገበያ በማቅረብ የገቢ ምንጭን እንዲያሳድግ የሚረዳው ምርምር ነው። ይሄ ያ ፕሮጀክት ከምርምርም ስራ ባለፈ ለህብረተሰቡ አገልግሎት እንዲሰጥ ለማድረግ ከከተማው ሁሉም ቀበሌዎች ወደ 10 አካባቢ የሚደርሱ ቀበሌዎች አሉ። የተውጣጡ 80 የሚሆኑ ስራ የሌላቸው ሰዎች ተመርጠው የዘር ማባዛቱን ስራ ከብካቤውን የተመለከተ የሁለት ዙር ስልጠና እንዲወስዱ ተደርጓል። ሶስተኛው ዙር ስራውን እየሰሩ ተገቢ ቦታ ላይ ያመረቱ ክህሎት የሚያዳብሩበት ነበረ። ያንን ስራ ለመስራት ማዘጋጃ ቤቱ የከተማ አስተዳደር የመስሪያ ቦታ ለዩኒቨርሲቲውና ለሚሰለጥኑ ሰዎች አፈላልጎ ለመስጠት ቃል በመግባቱ ያንን እስካሟላ ድረስ እየጠበቅን እንገኛለን። እኔ በጣም ያስደሰተኝ የእንጉዳይ ምርት ላይ አሁን ከጥቃቅን የተመለመሉ ልጆች መስራት እየፈለጉ መስሪያ ያጡ ልጆች አሉ። ዩኒቨርሲቲው ግን ሰብስቦ ያው የእንጉዳይ ምርት እያሰለጠናቸው ነው። ስለዚህ ይሄ ራሱ ትልቅ እንትን ነው። በቀጣይ ከከተማው አስተዳደር ጋር በጋራ ሆነን አንድ የእንጉዳይ ማምረቻ ማዕከል በጋራ ለመስራት ምክንያቱም እንደ ምርምር ማዕከልም እንደ ማስተማሪያም እንደ ሰርቶ ማሳያም የሚያገለግል ቤቱን ተዘጋጅቶ አሁን የውስጥ እቃዎች የማሟላት ስራ በዩኒቨርሲቲ በኩል ነው የሚሰራውና አሁን እዚህ ደረጃ ላይ ነው ያለው። ዩኒቨርሲቲው ከጥናትና ምርምር ስራው ጋር በተያያዘ እስከዛሬ 3 ያህል ሲምፖዚየሞችን አስተናግዷል። በቅርቡም ሳይንስና ቴክኖሎጂ ለልማት በሚል መርህ ከ30 የሚበልጡ የምርምር ስራዎች የተዋወቁበት፣ የቴክኖሎጂ ውጤቶች ለእይታ የቀረቡበትና የመስክ ጉብኝት የተደረገበት ሲምፖዚየም አካሂዷል። ዋናው በዛሬ ያየነው ሪሰርች እንትን ላይ ተሳታፊዎች ወጣቶች ናቸው። በቀጣይነት ከሪሰርቹ ጋር እየተፋቀሩ የሚሄድ አዝማሚያ ይፈጥራልና አንዴ ከገቡበት ሙያ ሁሉ ጊዜ ስትሞክሮ ውጤት ስታገኝበት ያን እንትኑን ሞቲቬት እያደረጋቸው እንትኑን የሚሄድ ኢፌክት ስላለው ተጽዕኖ ስለመኖረው እና እሱም ፓርቲ እኔ በጣም ነው የወደድኩላቸው ማለት እችላለሁ። እንግዲህ ዩኒቨርሲቲው 600 ዓመት እድሜ ባላት ታሪካዊት ከተማ የተቆረቆረ ነው። 6 ዓመት እድሜ ነው ብቻ ያለው ግን ስለዚህ ቀስ በቀስ ነው ያሰፋን ስራችን ምን ሄደው። እዚህ 6 ወረዳዎች ላይ የምንሰራው ስራ መጀመሪያ ከተማው ላይ ጀመር የከተማውን ተሞክሮና ሌሎች ግባቶችን አጠናክረን ወደ 6 ወረዳን ያሰፋን።
አሁን ባለፈው በሶስተኛው ሲምፖዚየም የምርምርና ህብረት ስራ አገልግሎት ሲምፖዚየም ላይ አስተዳዳሪዎች ከሁሉም ተወካዮችና አስተዳዳሪዎችን ለሚቀጥሉት አመታት ዩኒቨርሲቲው ምን ትኩረት አድርጎ መስራት አለበት በሚለው ዙሪያ ተወያይተን ይሄ የትምህርት ጥራት አሁንም መቀጠል እንዳለበት ነው የተስማማ ነው። በዚህ አግባብ እንግዲህ ትምህርት ጥራት ላይ አጠናክረን እንቀጥል ይሆናል ማለት ነው። እኔን መሰል አንድ የቀን ሰራተኛ ሲሰራ ውሎ መማር ሲፈልግ ሌላ ቦታ ሄዶ መማር ስለማይችል እዚሁ በቅርቡ ዩኒቨርሲቲ ውስጥ ማታ እየተማረ ቀን የቀን ስራ እየሰራ አሉ ኮብል እየጠረቡ የዩኒቨርሲቲ አሁን ዲግሪ ለማያዝ እንትን ሩጫ ያደረጉ ያሉ ለከተማ ህዝብና ለወጣት አብዛኛው ጥቅም እየሰጠ ነው ዩኒቨርሲቲው። የተለያየ ህብረተሰብ ክፍሎች ከ26ቱም ወረዳ ይመጣሉ። እዚ ከተማ ላይ ነው የሚከተሙት። እዚ ከተማ በሚከተሙበት ሰዓት የትምህርት ጥማታቸውን የሚያረኩበት ዩኒቨርሲቲው ላይ ነው። ስለዚህ ይሄ ዩኒቨርሲቲ ለታሉን በከተማችን ላለው ወጣት ይቀርና ለሌላው ማህበረሰብ ትልቅ አስተዋጽኦ ያደረገ ያለ ዩኒቨርሲቲ ነው ብሎ መውሰድ ይቻላል። የጥበቃ ስራው የጽዳት ስራው የተማሪ ምግብ ቤት ዘሆር ተክላላ የእንጀራ ቅርቦቱ ምንም ኤቨር እንትኑ አውሶስ ተደርጓል። እሱ ብቻ ማለለም እዚህ የሚገነቡ ግንባታዎች አብዛኞቹም ያው በጥቃቅና አነስተኛ ኮንትራክታውት እየተደረጉ አውሶስ እየተደረጉ ብዙ ያካባቢ ወጣቶች እየተደራጁ የኤሌክትሪክ ፓርቱን የኮርኒሱን ምኑ የኢንፍራስትራክቸሩ ይሄ አሁን አይታችሁት ከሆነ የግቢ ኢንፍራስትራክቸር አጠቃላይ እዚህ አካባቢ ባለው ጥቃቅና አነስተኛ ነው እየተሰራ ያለው። ይህንን አሰራርም የወሎና የሰመራ ዩኒቨርሲቲዎች በምርጥ ተሞክሮና ልምድ ወስደውታል። በተካከለለ የተሰማሩ ወጣቶች ከፍተኛ የሆነ እድል ፈጥሮልናል። ለምሳሌ ምግብና ምግብ ነክ የእንጀራ አቅራቢዎች የኛ ወጣቶች ናቸው። የመስተንግዶ ማህበር አለ፣ የጥበቃ ማህበር አለ፣ የጽዳት ማህበር አለ እና ሌሎች ማህበሮች አሉ። ሁሉንም ስራ ሙያ ከሚያስፈልጋቸው ስራዎች ውስጥ አውትሶርስ አድርጎ የከተማ ወጣቶች እንዲጠቀሙበት ነው ያደረገው። በዚህም የተደራጁ ማህበራት ወደ ከ530 በላይ አባላት ያለው ማህበር እየተጠቀመ ነው ያለው። ለዚህ ማህበር እንግዲህ በየወሩ የሚከፈላቸው ክፍያ ከ1.2 ሚሊዮን ብር በላይ ነው። በጣም ተጠቅመናል። እኔ በራሴ ራሴም ጥቅም አለኝ፣ ጓደኞቼም ተጠቅሟል። ትምህርት የሚማረውም ትምህርት ይማራል። እኔ የቤተሰብ ኃላፊ ነኝ፣ 3 ልጆች አሉኝ፣ ይማራሉ። እነሱም ያው ልጆቼን በጣም በማስተማሬ ጥሩ ነው። ቤተሰቤንም በጣም ለውጭ ያለው ራሴም ተለውጭ ያለው በማህበሬ ማለት ነው። ሴቶች በጽዳት ተደራጅተው ሞዴል የሆኑ ማህበራት አሉ። በዚህም ሴቶች ህጻናት ወጣቶች ጉዳይ ሚኒስቴር ባዘጋጀው አዲስ አበባ ላይ በዛ ላይ የሴት የዛ ማህበር ሊቀመንበሯ ተሳታፊ እንድትሆንና የእኛም ጽህፈት ቤት በዚህ በኩል ታዋቂ እንዲሆኑ የማድረግ ነገር የተሰራ ነገር አለ። ዩኒቨርሲቲው በዚህ ላይ በርካታ ጠቀሜታ አምጥቷል የሚል ነገር ነው ያለኝ። በጣም ምንም የለን ነበረ ስንጀምር ማለት ነው። ተደራርቼ የምሰራ በጣም ይጠቅመኛል፣ ከብዙ ነገር ይጠቅመኛል። ቤተሰቤን እያስተማርኩ ነው፣ እኔም እየተማርኩ ነው። ግን ጀምረን ወደ ስራው እየገባን እየሰራን ብዙ ለውጥ ነው ያመጣን። ትምህርታችንን ተምረናል። እንደገና ደግሞ ቤተሰባቻችንን እየረዳን ያው ምና እኔ አሁን እህቶቼን እያስተማርኩ እና ራሴም እየተማርኩ ነው ይሄን የምሰራው። ምንም ስራ ያልነበረው ሰው ዛሬ 500 600 ብር የወር ደሞዝ ያገኛል። ምንም ካፒታል ያልነበረው 500 600 ሺህ ብር የቆጠበ ካፒታል የፈጠረ ማህበራት አሉ። ይህ ብቻ አይደለም፣ ከማህበራቸው የሚቆጥቡ አሉ። አዲሽናሊ ከራሳቸው ከሚከፈላቸው ከዲቪደንዳቸው እየቆጠቡ አሉ። ስለዚህ ትናንትና መንገድ ላይ የነበሩ ትናንትና ግለሰብ ቤት ተቀጥረው የነበሩ ትናንት ስራ ሲፈልጉ የነበሩ ዛሬ ተደራጅተው አንድም ራሳቸው ተጠቃሚ ነው፣ ሁለትም ደግሞ እነሱም ሰፊ የስራ እድል ፈጥረዋል። እንደገና ዩኒቨርሲቲው የወተት ከብት ልማትም ጀምሯል። ለአካባቢው ህብረተሰብ ዝርያዎቹንና ውጤታቸውን በማሰራጨት ላይም ይገኛል። ይሄ ስራ የፓኬ ጥንቅሩ እንስሳት ይኖራሉ፣ መኖ አለ፣ የእንስሳት ጤና እንክብካቤዎች አሉ። እነዚህን ነገሮች አሟልተን መቀጠል ስላለብን
እኛም እዚህ ለማስተማሪያነት እየተጠቀምን ያካባቢውንም ህብረተሰብ ለማሰልጠኛነት እንጠቀምባቸው የተለያዩ ልዩ ልዩ የግብርና ተግባራት ናቸው በመስክም እናያቸው። በደብረ ብርሃን ዩኒቨርሲቲ የውጭና የህዝብ ግንኙነት ዳይሬክቶሬት በተቋሙ ሁለንተናዊ እንቅስቃሴ ላይ አትኩሮ በየጊዜው አጫጭር መረጃዎችንና በራሪ ወረቀቶችን ያወጣል። የይዘትና የህትመት ደረጃቸውን የተጠበቁ ወርሃዊ የሩብ አመትና አመታዊ መጽሔቶችንም ያዘጋጀ ለዩኒቨርሲቲውና ለውጭው ማህበረሰብ ያሰራጫል። ከመገናኛ ብዙሃን ጋር የተጠበቀ ስምረት ፈጥሮ ተከታታይ መረጃዎችን በማስተላለፍ ረገድም ዩኒቨርሲቲው ለሌሎቻቻ ተቋማት አርአያ ሊሆን የሚችል ተግባር አከናውኗል። ከደብረ ብርሃን አግሪካልቸር ሪሰርች ሴንተር የሚባል አለ። የግብርና ምርምር ሴንተር ነው። ከዛ ጋር ግንኙነት አለን። IPO ወይም ደግሞ increasing people's opportunity የሚባል ሌላ ድርጅት አለ። ከዚህ ድርጅትም ጋር ግንኙነት አለን። iFish ኢትዮጵያ፣ ኢትዮጵያን ኢኮኖሚክ አሶሲዬሽን፣ ጀክዶ የሚባል አለ። ሌላ የኢየሩሳሌም ህፃናትና ማህበረሰብ ድርጅት ነው። ከሱም ጋር ሌላ ግንኙነት አለን። ከዲኬቲ ኢትዮጵያ ጋር ግንኙነት አለን። እንዲሁም PSI የሚባል ሌላ ድርጅት አለ። ከዚህ ፖፑሌሽን ሰርቪስ ኢንተርናሽናል እንደማለት ነው። ከዚህም ጋር ግንኙነት አለን። ከሰሜን ሸዋ ዞን የባህልና ቱሪዝም ኦፊስ ሌላ ግንኙነት አለን። እንግዲህ ለመጀመሪያ ጊዜ በዞኑ በዞን አቀፍ የባህል ፌስቲቫል በዩኒቨርሲቲው በሙሉ ስፖንሰርነት አካሄደናል። ከሁሉም ወረዳዎች የተወከሉ ሰዎች ከነሙሉ ባህላቸው ሴታቸው አመጣተን የማስተዋወቅ የማዳበር ስራ እየሰራን ያለ ነው። በቀጣይ ደግሞ አጠቃላይ የሰሜን ሸዋ ዞን የቱሪስት መዳረሻ ሳይቶችን በጥናት እያስጠናን ያለ ነው። በቅርቡ ከኒው ሜክሲኮ ስቴት ዩኒቨርሲቲ ከሚባል አሜሪካ ሜክሲኮ ስቴት ከሚገኘው ዩኒቨርሲቲ ስቴት ዩኒቨርሲቲ ነው። ከዛ ጋር ሜሞራንደም ኦፍ አንደርስታንዲንግ ተፈራርመናል። ሌላው ከዩኒቨርሲቲ ኦፍ ናይሮቢ ኬንያ ውስጥ ከሚገኘው ዩኒቨርሲቲ ግንኙነት አለን። ከሮማትሪ ዩኒቨርሲቲ ጣሊያን ውስጥ ከሚገኝ አንድ ዩኒቨርሲቲ ነው። ይሄም ሌላው ግንኙነታችን ነው። ሴንጎር ዩኒቨርሲቲ የሚባል አለ። ሮበርት ጎርደን ዩኒቨርሲቲ ይሄም ዩናይትድ ኪንግደም ውስጥ የሚገኝ ዩኒቨርሲቲ ነው። ዩኒቨርሲቲ ኦፍ ፓሪስ ፍራንስ ውስጥ የሚገኝ ነው። ከዚህ ቆየት ብሏል የመሰረት ነው ግንኙነት። በዚህ ዩኒቨርሲቲ እገዛም የፖስት ግራጁዌት ፕሮግራም ከፍተናል። ሁለተኛ አመት ተማሪዎች ሆኗል አሁን ተማሪዎቹ። ሌላ ከፐሪጃ ዩኒቨርሲቲ ሌላ ግንኙነት አለን። ከዩኒቨርሲቲ ኦፍ ሜሪላንድ ተመሳሳይ ሌላ ግንኙነት አለን። የዩኒቨርሲቲ ሲያድግ እኔም አድጋለሁ የሚል መንፈስ የዩኒቨርሲቲ